የሆነ ውሸት ነው። እንዴ ለምን ማጣራት አንችልም? መመርመር አንችልም ራሳችን? ይሄም የኛም አሁን እኔ ለምሳሌ አሁን የሚደረገውን ሳይ አማራ የሚባል ጎሳ የለም አልኩኝ ከመለስ ጋር ስንከራከር። አዎ ልክ ነው። አሁን አማራ የለም ብለሃል ብሎ የማንም ዱርዬ ይሰድበኛል። እንዴ እግዚአብሔር ያጣል ነው ስድቡ። አንዳንዶቹ መቼ ነው የምትሞተው ይሉኛል። ያልኩትን ነገር አማራ የሚባል ጎሳ የለም ያልኩትን ለምን ጽፌዋለሁ? በደንብ ማስረጃ አቅርቤ ጽፌዋለሁ። ለምን አንብበው ማስረጃን ይዘው የሚከራከሩበት ሌላ ነጥብ መረጃ ካላቸው ያንን አውጥተው የኔን ፉርሽ ማድረግ ይችላሉ። አያደርጉም። ብቻዬን መምታት፣ መሳደብ በስድብ መጀመሪያ ላይ እንዳልኩሽ እኔ በመግደል አላምንም፣ አምኜም አላውቅም። ትቻለሁኝ። ከአብይ በፊት ነው እኔ አይተውት በፊት ያምኑ ነበር። ግን ድሮ በኃይል ድሮ ያምኑ ነበር። እንዴ ድሮ ጉልበተኛ መሆን ነበረ ፍላጎቴ ሁሉ። ጉልበተኛ መሆን፣ ጡንቸኛ መሆን፣ ጡንቻዬን ማፈርጠም እንደ ትንሽ ጠበለሽ በዳቦ ነበረ። እንደዚህ ነው። በኋላ ግን ጊዜ በኋላ እንደዛ ተሰማሁት። በመግደል አላምንም የሚለው አቋም ላይ መቼ ደረሱ? ወደ ዩኒቨርሲቲም እያለሁ ይሄንን እኔ ኳስ ተጫዋች ነበርኩ ዩኒቨርሲቲ እና በኳስ ጨዋታ ለምሳሌ ስንገባ ተንበርክኬ ጸልዬ ነበር የምገባው፣ እንዳልጣላ ከሰው ጋር እንዳልጣላ ጠብቀኝ ብልዬ ነበር የምገባው። እና እንደዛ እያልኩ መንፈሳዊነቱ መንፈሳዊ አስተሳሰቡ ከዛም ከሰብአዊነት ጋር አብሮ መጣ። ቀደም እንዳልኩሽ ነው፣ ሰው ያጠፋል፣ መቀጣት አለበት፣ ቅጣቱን ማግኘት አለበት። ነገር ግን ሞት እንዴት ብሎ ቅጣት ይሆናል? አንድ ሰው ከገደልሽው ምንም የሚማረው ነገር የለም። ቅጣት አይደለም እሱ እንደው ላጥፋው ብለሽ ነው። እኔ ቀድሜ ከብዙ ሰው በፊት